አርእስተ ዜና ኢትዮጵያ ወደብ ማግኘት መብቷን ሊጠበቅ በሰላም ጉዳይ የውጭ ሀገር አጋርነት መንግስት በትኩረት መስራት እንደሚጠበቅበት ተገለጸ። የጥምቀት በዓል በሰላም ተጀምሮ እንዲጠናቀቅ በየደረጃው የሚገኙ አመራር ኃላፊነቱን እንዲወጣም ተጠየቀ። ኮች አሜሪካና ብሪታንያ በየመን ጥቃት መሰንዘራቸውን ተከትሎ ሩሲያ የተመድ የጸጥታው ምክር ቤት እንዲሰበሰብ ጠየቀች። ሰላም ጤና ስጥልን የተወደዳችሁ ተመልካቾቻችን ከሳት ስቱዲዮ የሳቱን ዜና ይዤላችሁ ቀርቤያለሁ። ከዜናው ጋር እኔ ምስል ያሽምና እንዲሁም በመልከት ቋንቋው ዳዊት ኮሳይ አብረናችሁ ቆይታ እናደርጋለን። እስከ ዜናው ፍጻሜ አብራችሁን ቆዩ። ኢትዮጵያ ወደብ የማግኘት መብቷን እንዲጠበቅ በሰላም ጉዳይና የውጭ ሀገር አጋርነት ላይ መንግስት በትኩረት መስራት እንደሚጠበቅበት ተገለጸ። በዚህም በሰላም ጉዳይ ላይ በመንግስትና በህዝብ መካከል አንድ አይነት አቋም ሊኖር እንደሚገባም ተመላክቷል። ትርሲት ሀብቴ ተጨማሪ አላት። ኢትዮጵያና ሶማሊላንድ በወደብ ጉዳይ የመግባቢያ ሰነድ መፈራረማቸውን ተከትሎ የተለያዩ ሀገራት ድጋፍና ተቃውሟቸውን እያሰሙ ይገኛል። ይህ በእንዲህ እንዳለ ከኢሳት እለታዊ ጋር ቆይታ ያደረጉት የቀድሞ በመቃድሾ ሶማሌ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ዶክተር አስማማው ቀለሙ የኢትዮጵያ ወደብ የማግኘት መብት የህልውና ጉዳይ ነው፣ ለዚህም በሰላም ጉዳይ ላይና የውጭ ሀገር አጋርነት ላይ መስራት አለበት ይላሉ። ወደብ ማግኘት የኮሚኒኬሽን እንትን አክሰስ ወደ ባህር የማግኘት ይሄ የህልውና ጉዳይ ነው። ሁሉም ይሄን ማወቅ አለበት። ከሁሉ አስቀድመን ሰላምና መረጋጋት በሀገሪቱ ውስጥ መፍጠር አለብን። የውጭ ድጋፍ ደግሞ ከሌለ የውጭ አጋር ኃይል ኢኮኖሚካሊ የሚደግፈን፣ ዲፕሎማቲካሊ የሚደግፈን፣ በሴኩሪቲ በኩል እንትን የሚለን ካልሆነ እንዴት ልንሄድ እንችላለን? ይህንን ሪያሊቲውን አስሳት ግን መደራጀትና ይህንን ሁኔታ መቋቋም እንችላለን። ዶክተር አስማማው ቀለሙ ክለውም የኢትዮጵያ ሰላም ባልተረጋጋበት ሁኔታ ከውጭ ጠላት ጋር መፋለም የሚቻል ባለመሆኑ መንግስት ሰላምና መረጋጋት ላይ በቅድሚያ መስራት አለበት ብለዋል። ሰላምና መረጋጋት በግድ በሀገሪቱ ውስጥ ትርምስ፣ ጦርነት፣ ማዕቀብ አለ። አሁን መንገዶች ሙሉ ሁሉ ይዘጋጋሉ፣ እየዘጋጉ ናቸው። እነዚህን ሁሉ በዚህ ጋር ሁኔታ ከውጭ ጠላት ጋር መፋለም አይቻልም፣ ከባድ ነው። ስለዚህ የህዝብ ሰላምና መረጋጋትን ከሁሉ ነገር ቅድሚያ ሰጠን፣ መንግስትን ቅድሚያ ሰጥቶ ይህን ነገር ሴትል ማድረግ አለበት። ሀገራዊ ጥቅምን ለማስከበር በሀገሪቱ ውስጥ ያለው የብሔር የሃይማኖትና የጎጥ ልዩነቶችን ማቀዝቀዝ ተገቢ ነው የሚሉት ዶክተር አስማማው የተቋቋመው ሀገራዊ ምክክር በሰላም ጉዳይ ላይ አስተዋጽኦ እንደሚኖረው አመላክተዋል። ይሄ በሀገሪቱ ውስጥ ያለውን የብሔር የሃይማኖት የጎጥ ልዩነቶችን ማቀዝቀዝ ያስፈልጋል። የአንድነት ስሜት ለናሽናል እንትን መቆም አለብን። ሁለተኛ የናሽናል ዲያሎግ እንትን የናሽናል የብሔራዊ ውይይት እንትን ተቋቁሟል፣ ኮሚሽን። ይህ ኮሚሽን ትልቅ እንትን ሊፈጥር የሚችል ነው። የምስራቅ አፍሪካ በይነ መንግስት ድርጅት ኢጋድ በኢትዮጵያና በሶማሌ ወቅታዊ ጉዳይ ላይ በጅቡቲ ፕሬዚዳንት በኩል ኡጋንዳ ላይ ለመነጋገር ጥሪ መቅረቡ ይታወሳል። በቤንሻንጉል ጉሙዝ ክልል የሚንቀሳቀሰው የጉሙዝ ህዝብ ዴሞክራሲያዊ ፓርቲ ጉህዴን ከ170 በላይ አባላቱ አሁንም በእስር ላይ መሆናቸውን አስታወቀ። የጉሙዝ ህዝብ ዴሞክራሲያዊ ፓርቲ ጉህዴን ሊቀመንበር ግራኝ ጉዴታ ለኢሳት እንደገለጹት የክልሉ መንግስት በስምምነቱ መሰረት እስረኞችን ለመፍታትና ለማቋቋም የገባውን ቃል እስካሁን ገቢር አላደረገም ብለዋል። ማርዬ ፈንታው ተጨማሪ አለው። በ2015 ዓ ም በቤንሻንጉል ጉምዝ ክልል የሚንቀሳቀሰው የጉምዝ ህዝብ ዲሞክራሲያዊ ፓርቲ ጎህዲን ከክልሉ መንግስት ጋር እርቅ በመፈጸም በሰላም መንቀሳቀስ መጀመሩ የሚታወስ ነው። የጉምዝ ህዝብ ዲሞክራሲያዊ ፓርቲ ጎህዲን ሊቀመንበር ግራኝ ጉዴታ ለኢሳት እንደገለጹት ግን ከ170 በላይ አባላቱ አሁንም በእስር ላይ መሆናቸውን አስታውቀው የክልሉ መንግስት በስምምነቱ መሰረት እስረኞችን ለመፍታትና ለማቋቋም የገባውን ቃል እስካሁን ገቢር አላደረገም ብለዋል። የታሰሩትም ቢሆን የሐሰት ምስክርነት በማቅረብ እየተፈረደባቸው መሆኑን ይናገራሉ። ፖለቲካ እስረኞች እንዲፈቱ
እንደገና ተፈናቀረ ይዞቹ ወደ ቂያቸው እንዲመለሱ የሚል ነበር። እኛም ያው ታጥቂዎቹ ወደ ሰላም እንዲመጡ ቀሪዎቹ መመለስ አለባቸው ተብለን የተሰጠን አደራ ያው እኛ ኃላፊነቱ ወስደን ተግባራዊ አድርገናል። የመንግስት በኩል ግን የፖለቲካ እስረኞች እንዲፈቱ የተስማማ ነው። ሌላ በውሸት በዚህ ስም በዚህ በቦይድን ስም በአፍሰት ወይም ብሎ በውሸት ማስረጃ የተፈረደባቸው ሰዎች በምህረት እና በይቅርታ እንዲፈቱ እንዲለቀቁ የሚል ነበረ። ክስ ተመሰረተባቸው ደግሞ ወደ ያልተመሰከረባቸው ሰዎች ክሳቸው ተቋርጦ እና እንዲፈቱ የሚል ነበረ። ሌላ የፖለቲካ የአመራሮች እና የታጣቂዎች አመራሮች እና የቦዲን አመራሮች የሹመት ማለት የፖለቲካ ምደባ እንዲሰጣቸው የሚል ነበረ። በሌላ መልኩ የስምምነቱ አካል የነበረው አንድ ጉዳይ የመሰረተ ልማትን በተመለከተ መሆኑን ያወሱት ግራኝ ጉደታ እስካሁን ድረስ ስልክም ሆነ መብራት ያላገኙ ወረዳዎች አሉ ሲሉ ይናገራሉ። ይህም ህዝቡን እያማረረ እንደሆነ ነው የገለጹት። ለምሳሌ ከማሺ ዞን አሁን ከማሺ ዞን አካባቢ ዳምቤ የሚባል ወረዳ፣ ፈዳል የሚባል ወረዳ፣ ያሶ ወይም ዛይ የሚባል ወረዳ እስካሁን ድረስ መብራት ከጠፋ ከማሺ ከተማ መብራት ከጠፋ ዛሬ ስድስተኛ አመት ነው። ማለት የሚሰጥ አካል የለም እስካሁን ድረስ መብራት የሚባል በዛ የለም። ስልክ ከማሺ ከተማ በዚህ በቅርብ ጊዜ ነው እንትና ያለ። ስለዚህ ሶስቱ ወረዳዎች እስካሁን ድረስ ስልክም መብራትም የለም፣ ግንኙነት የለም። ጫካ የነበሩ የድርጅቱ አባላት በስምምነቱ መሰረት ወደ ህብረተሰቡ ከተቀላቀሉ በኋላ እንደ አቅምና ችሎታቸው ስልጠና በመስጠትና በማደራጀት ወደ ስራ እንዲገቡ ለማድረግ የተሞከረ ቢሆንም ውጤት እንዳላመጣና አሰራሩም ወጣ ገባ መሆኑን ነው የሚናገሩት። ለታጣቂዎች መሰረት የሚገቡ ነገሮች ትራክተሮች፣ የወርቅ ማሽኖች ተገዝቶ ይሰጣቸዋል ስለተባለ እንግዲህ ምንድን ነው ትራክተሮች የተወሰነ ትራክተር ተገዝተዋል። ለምሳሌ ከማሺ ዞን ወደ 10 እና ከከተማ ጭምር ወደ 11 ትራክተር ተሰጥተዋል። መተከል ዞን ወደ 21 የሚሆነው ትራክተር ተሰጥተዋቸው እንደገና መተከል ዞን 5 የወርቅ ማሽን የድንጋ እና የደለል የሚባለው ማሽን ተሰጥቷቸዋል። ግን የተሞላ አይደለም። በየጊዜው ከክልሉ መንግስት ጋር እንደሚወያዩ የገለጹት የጉምዝ ህዝብ ዲሞክራሲያዊ ፓርቲ ጎህዴን ሊቀመንበር ግራኝ ጉደታ ስምምነትንና ውይይትን በተግባር ማዋል ላይ ግን ከፍተኛ ችግር እየገጠማቸው እንደሆነም ያነሳሉ። በየጊዜ እንወያያለን፣ ውይይታችን እዛው ጠረጴዛ ላይ ነው የሚውለው። ተግባራዊ አይሆንም። በቃ ተግባራዊ አይሆንም። የተወሰነ ጀመሩ። ከጀመሩ በኋላ ደግሞ ማዕከል ደግሞ ምን እንደመጣ አናውቅም። ምደባም እንደዚሁ እኛ በማናውቀው መልኩ የምታደርጉት ምደባ እኛ የምናውቀው ሰዎች ና የእኛ ሰዎች ማሆናቸውን አለማሆናቸው ጋር ስናረጋገጥ ነው። እነሱ ግን ለነሱ ተማልሶ እኛ ላይ መረጃ የሚሰጥና ለእኛ ደህንነት የሚሆነው ሰው ነው የሚመደቡ። እኛ የምናውቀው ሰው መደቡልን ስንላቸው አይመደቡም። ይሄ ነው እዛው ያለው ችግር። ይሄ ነው ለማተማመን በማዕከላችን እየፈጠረ ያለው። ጉዳዩን አስመልክቶ እስከ ጠቅላይ ሚኒስትሩ አቤቱታ ማሰማታቸውንም ሊቀመንበሩ ለኢሳት ተናግረዋል። የሊቀመንበሩን አጠቃላይ ቅሬታ አስመልክቶ ኢሳት ለቤንሻንጉል ክልል ሰላምና ደህንነት ቢሮ ኃላፊ የእጅ ስልክ ላይ በተደጋጋሚ ቢደወልም ማንሳት ባለመቻላቸው ሀሳባቸውን ማካተት አልተቻለም።
በኦሮሚያ ክልል ምስራቅ ወለጋ ዲጋ ወረዳ አርጆ ጉደቱ ከተማ የሚገኙ ተፈናቃዮች ርዳታ ካገኙ 6 ወራት እንዳለፋቸው ተገለጸ። ለሳት ቅሬታቸውን ያሰሙት ተፈናቃዮች ከ6 ወራት በፊት ሲሰጣቸው የነበረው ምግብ ካላቸው የቤተሰብ ቁጥር ጋር የማይመጣጠን እንደነበርም ተናግረዋል። ይሁን እንጂ በወረዳው የተፈናቃዮችን ርዳታ አከፋፋይ ናቸው የተባሉ አካል በበኩላቸው በአካባቢው ምንም አይነት ተፈናቃይ የለም ብለዋል። መሳይ ገዛኸኝ ዝርዝር አላት። በአሮሚያ ክልል ምስራቅ ወለጋ ዲጋ ወረዳ አርጆ ጉደቱ የሚገኙ ተፈናቃዮች እርዳታ ካገኙ ወራቶችን እንዳስቆጠሩ ለኢሳት ተናግረዋል። ቅሬታቸውን ያሰሙት ተፈናቃዮቹ ከዛ በፊትም ሲሰጣቸው የነበረው የዕለት ደራሽ ምግብ ከቤተሰቦቻቸው ቁጥር ጋር የማይመጣጠንና እንዲሁም ከአንድ ወር በላይ የማያቆያቸው እንደነበረ ነው የተናገሩት። በተፈናቃዮች ስም የሚመጡ የዕለት ደራሽ ምግቦች እርዳታውን በሚያከፋፍሉላቸው ሰዎች እየተሸጡ እንደሚገኝና ተፈናቃዮችም በችግር ላይ እንደሚገኙ አሳውቀውናል። ከስድስት ወር በላይ ሆነ አሁን እርዳታ ቦታ ተቆመ። ከስድስት ወር በላይ ሆነ እና ከመጀመሪያውም ሲመጣም አጥጋቢ አይደለም። ሲሰጠን የነበረ በመንገድ ላይ ነው እየተሸጠ የሚመጣው። ያው ተተረ የትርፍ ነው፣ በቃ የትርፍ ትርፍ ነው የሚሰጠን። ቅራ ነው አለ ዝም ብሎ በቃ ልቃም ያለ ሲያደርግም ያው አንዳንድ ነገሮች እንደሚጣልላቸው እንጂ ሙሉ በሙሉ ለተፈናቃይ ተብሎ እኛ ጋ አይደርስም፣ እኛ እጅ አይደርስም። እየተቸገርን ነው ያለ ነው እህቴ። ያው በስድስት ወርም ሆነ በምንም አንድ የብልጭ ስላለች አገኘናትን አገኘን ያችን ይዘን ወርም አታበል 15 ቀን ይዘን እንገባለን። የእህል እርዳታ ታክሱ ይመጣል። ለእንዲህ ሰው ከአምስት ጣሳ ስድስት ጣሳ ነው የሚወረውሩልን። ሌላውን እዛው ነው የሚበሉት። ምንድን ነው የሚያደርጉት? ሽታ ይበሉታል እዛው ኮሚቴዎች ማለት ነው። ተፈናቃዮቹ ህይወታቸውን ለማቆየት ብለው ወደ ተለያዩ ስራዎች ለመሰማራት የሞከሩ እንደነበረ የነገሩን ሲሆን ስራውንም ማግኘት እንዳልተቻላቸው ነው የተናገሩት። ተፈናቃዮች እርዳታ እናደርግላችኋለን ያሉን አካላትም ጠፍተውብናል ያሉ ሲሆን መንግስት በቅርብ ጊዜ ለተፈናቃዮች ብሎ የላከው ገንዘብ ለተወሰኑ ሰዎች እንዳልደረሳቸው አሳውቀውናል። አሁን በችግር ላይ እየተቆራመርን ነው ያለነው። በችግር ቀን ስራም ራሱ የለም። በአሁን ሰዓት ላይ ቀን ስራም ራሱ አሁን የሚቀጥረን አላገኘንም። ቀን ስራም የለም ራሱ እንኳን ለእኛ ቀርቶ ለተወዳጆች የላቸውም። አሁን እንኳን ሁሉ አየሩም የተዛባ ነው። ምንም ነገር የለም። አሁን እያለቀ ነው የሚበራ ኤድወርክ እናደርግላችኋለን ያሉም ሰዎች ነበሩ፣ የመጡ ሰዎችም ነበሩ። ያው ዝም ብለዋል። እነሱም በጣም በጣም ችግር ላይ ነን። ባለፈው ነው መንግስትን እኮ 18 ሺህ ብር ሲሰጥ ለግማሹ ሲሰጥ ለእኛ ወደ 200 የሚሆን ሰው በቃ ተቃጥሏለን ትላቸው የለም ተብለን ተከለከል። የዲጋ ወረዳ የዕለት ደራሽ ምግብ አከፋፋይ ነው ያሉት አቶ ወንድሙ ምትኩ በአካባቢው ተፈናቃዮች የሉም በማለት ስልኩን ዘግተውታል። እዛ ላይም ተፈናቃይ የሚባል የለም። ገና ተፈናቃይ ይመጣሉ ጠብቀው እንጂ አማራ ክልል ላይ ነው አሉት። አሁን እኛ የተፈናቀሉ ሰዎችም ተፈናቅሎ የተቸገሩ ሰዎችም ከሶ ላይ መጡም የሉም እና የለም፣ ካምፕም የለም። በቅርቡ የአውሮፓ ህብረት በኢትዮጵያ የተፈናቀሉ ዜጎችን ለመርዳት 2.4 ቢሊዮን ብር እንደሚሰጥ ያስታወቀ ሲሆን ህብረቱ ተፈናቃዮችን እንዲሁም ተፈናቃዮቹ በተጠለሉባቸው አካባቢዎች የሚገኙ ማህበረሰቦችንም ጭምር ድጋፍ እንደሚያደርግላቸው መግለጹ ይታወሳል። የሽግግር ፍትህ ፖሊሲውን የሚያስፈጽሙ ልዩ ተቋማት እንደሚቋቋም የፍትህ ሚኒስቴር አስታወቀ። የፍትህ ሚኒስትር ዴኤታ አቶ በላይሁን ይርጋ ይህንን የገለጹት ከተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ቢሮ የምስራቅ አፍሪካ ጽህፈት ቤት ምክትል ዋና ዳይሬክተር ቻርለስ ኮሞኢ ጋር የሽግግር ፍትህ ፖሊሲ ዝግጅትና ተያያዥ ጉዳዮችን አስመልክቶ በተወያዩበት ወቅት ነው። በተጨማሪም የህግ ማዕቀፎችን ከማዘጋጀት ጀምሮ አጠቃላይ ሂደቱን ከማስተባበር አንጻር ፍትህ ሚኒስቴር ከአጋር ድርጅቶች ጋር በመሆን መስራቱን እንደሚቀጥል ገልጸው የሰብአዊ መብት ቢሮው ድጋፍ እንዲቀጥል ጠይቀዋል። ቻርለስ ኮሞኢ በበኩላቸው በሽግግር ፍትህ ፖሊሲ ዝግጅት ላይ ቢሮቸው ድጋፍ ሲያደርግ መቆየቱን አስታውሰው ፖሊሲውን ለማዘጋጀት በተቋቋመው ቡድን በኩል የተሰራውን ስራ እና የቀረበውን ምክረ ሀሳብ አድንቀዋል። በቀጣይም ቢሮው የፖሊሲ ዝግጅት ሂደቱን በመደገፍ በጋራ ለመስራት ዝግጁ መሆኑን መግለጻቸውን ከፍትህ ሚኒስቴር የተገኘው መረጃ ያመላክታል። በተጨማሪም ሁለቱ የስራ ኃላፊዎች የሪፎርምና የአቅም ግንባታ ስራዎችን በተመለከተም ውይይት ያደረጉ ሲሆን ትብብራቸውን አጠናክረው ለመቀጠል ያላቸውን ፍላጎት አሳይተዋል።
የጥምቀት ጥምቀት በዓል በሰላም ተጀምሮ በሰላም እንዲጠናቀቅ በየደረጃው የሚገኙ አመራር ኃላፊነቱን እንዲወጣ ተጠየቀ። የጸጥታ አካሉና የበዓሉ ባለቤት የሆነ ሁሉ የመጨረሻው ግብ በዓሉ ፍጹም ሰላማዊ በሆነ መንገድ ተካሂዶ እንዲጠናቀቅ ማድረግ መሆን አለበትም ተብሏል። ይህ የተገለጸው የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣንና የከተማ አስተዳደሩ ሰላምና ጸጥታ ቢሮ የጥምቀት በዓል አከባበርን አስመልክቶ ከማዕከል እስከ ወረዳ ካሉ አመራሮች ጋር ውይይት ባካሄደበት ወቅት ነው። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊያ ግርማ መጪው የጥምቀት በዓል ሃይማኖታዊ ትውፊቱን በጠበቀና ፍጹም ወንድማማችነትን የሚታይበት ሆኖ መከበር ስለሚገባው በከተማው ላይ የሚገኙ የታቦት ማደሪያ ስፍራዎች ከጸጥታ ስጋት የጸዳ ማድረግ እንደሚገባም ተናግረዋል። የአደባባይ በዓሉን አጋጣሚ አድርገው የመጠቀም ፍላጎት ያላቸው አካላት ስለሚኖሩ የጸጥታ ኃይሎ ዝግጅትና ክትትል ይህንን ታሳቢ ያደረገ መሆን እንደሚገባውም በውይይቱ ተመላክተዋል። በዓሉ የራሱ ሃይማኖታዊ ዓላማና የአከባበር ስነስርዓት ያለው መሆኑ የተነሳ ሲሆን ከበዓሉ ዓላማ ውጪ የሆኑ ይዘት ያላቸው መልእክቶችን ማስተላለፊያና የብሽሽቅ ፖለቲካ ማራመጃ እንዳይሆን ጥንቃቄ የተሞላበት ጥበቃ ማድረግ ያስፈልጋል መባሉን ከአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ያገኘነው መረጃ ያሳያል። የኢትዮጵያ ቡናና ሻይ ባለስልጣን የሚያወጣው የቡና ዋጋ ህዳግ የገበያ ሁኔታን ያላማከለ በመሆኑ ከውድድር ውጪ ሆኛለው ሲል የኢትዮጵያ ምርት ገበያ አስታወቀ። የዋጋ ትመናው ፍትሃዊ ያልሆነ የግብይት አውድ ፈጥሯል ያለው ምርት ገበያው ችግሩ መፍትሄ እንዲገኝ ብዙ ጥረት ቢደረግም መፍታት እንዳልቻለ ገልጿል። አንዷለም ተስፋይ ተጨማሪ ያለው። ኢትዮጵያ ከፍተኛ የውጭ ምንዛሪ ከምታገኝባቸው ምርቶች ከቀዳሚዎቹ ተርታ የሚሰለፈው የቡና ምርት ከግብይቱ ጋር ተያይዞ አንዳንድ ችግሮች ሲነሱበት ይሰማል። በዚህ ጉዳይም በተለይ የኢትዮጵያ ምርት ገበያና የቡናና ሻይ ባለስልጣን መካከል ውዝግቦች ይደመጣሉ። የውዝግቡ መነሻ ቀደም ሲል በምርት ገበያ በኩል ብቻ ለማዕከላዊ ገበያ ይቀርብ የነበረው ቡና የግብይት ስርዓቱ መቀየሩን ተከትሎ በተዘረጉ አሰራሮች ምክንያት ነው። ከ2009 ዓ.ም ጀምሮ ተግባራዊ መሆን የጀመረው ይህ አሰራር አማራጭ የግብይት ስርዓትን የፈጠረ በመሆኑ ሁሉም የተስማማበት የነበረ ቢሆንም 2013 ላይ ግን በቡናና ሻይ ባለስልጣን በኩል የተተገበረው አሰራር የቅሬታ ምንጭ እንደሆነ የኢትዮጵያ ምርት ገበያ የግብይትና የገበያ ዘርፍ ምክትል ዋና ስራ አስፈጻሚ አቶ በኃይሉ ንጉሴ ያስረዳሉ። እንግዲህ ያ ነገር 2009 ላይ ነው ሪፎርሙ ተግባራዊ የተደረገው። እስከ 2013 ድረስ ጥሩ እየሄደ ነበረ። ነገር ግን 2013 ላይ አንድ የተለየ ነገር የሆነው ምንድን ነው? በምርት ገበያው ላይ የሚደረግ የቡና ግብይት ዋጋ እንዲገደብበት ተደረገ። ያ ማለት ምንድን ነው? ቡና በምርት ገበያው ላይ ከዚህ በላይ ከ3500 ወይም ከ3800 በላይ እንዳይገበያ የሚል ገደብ ተጣለ። ይህ እንግዲህ በየሳምንቱ የቡናና ሻይ ባለስልጣን የሚሰጠን የቡና ዋጋ አለ። ያ እንግዲህ ትክክለኛውን የቡና ዋጋ የሚያሳይ አይደለም የሚልኩልን ሳምንታዊ ዋጋ። ይህ ሁኔታ ፍትሐዊ ያልሆነ የግብይት አውድ ፈጥሯል የሚሉት አቶ ባህሉ፣ በዚህም የተነሳ ወደ ምርት ገበያው የሚመጡ የቡና ምርቶች በከፍተኛ ሁኔታ መቀነሳቸውን ይገልጻሉ። ውጭ ላይ የሚደረገው ግብይት ምንም የዋጋ ገደብ የለውም፣ እንደ አሰራር የተቀመጣለ። ያ ግን ተግባራዊ እየሆነ አይደለም። ስለዚህ ሰዎች ቀስ እያሉ ውጭ ላይ የዋጋ ገደብ የለም፣ ምርት ገበያ ላይ ዋጋ ተገድቧል፣ ቀስ እያሉ ከዚህ ገበያ እየወጡ ውጭ ላይ የተሻለ ዋጋ ስለሚያገኙ ቡናቸውን ወደዚህ ማምጣት አቁሙ ማለት ነው። ይሄ ነው አንዱ ቡና ላይ ያለው ትልቅ ፈተና። የግብይት ሜዳው ፍትሐዊ አይደለም፣ ተወዳዳሪ አይደለም። ሰዎች ምርት ገበያውን ወይንም ሌሎች አማራጭ የግብይት ስርዓቶችን መርጠው የሚመጡት የነዚህ የግብይት አማራጮች በሚሰጧቸው የአገልግሎት ጥራት ኢፊሸንሲ ምናምን ሳይሆን በቃ በተገደበ ዋጋ ምርት ገበያው እንዲገበያ የመደረጉ እና ሌሎች የግብይት ስርዓቶች ደግሞ ያለ ምንም የግብይት ገደብ እንዲገበያ ስለተደረጉ ሰዎች ወደ ውጭ ነው የሄዱት። በቡናና ሻይ ባለስልጣን በኩል ተዘርግቷል የተባለው አሰራር የቡና አምራቾችን ጭምር ለእንግልት እየዳረገ እንደሚገኝ ይሰማል። ኢሴክስ ላይ በነበረበት ሰዓት ላይ ቀጥታ ቡናው ወደ በላኪ መጋዘን እንደተራገፈ 24 ሰዓት ባልሞላ ጊዜ ውስጥ ነበረ ክፍያው የሚፈጸመው። አሁን ያ ቀርቶ ራሱ 3 ወር 4 ወር 2 ወር በትንሹ በቃ ወዲያውኑ ካሽ ተቀበልን ካልን ከ15 እስከ 1 ወር ውስጥ ነው። ይህ የአርሶ አደሮች ቅሬታ ወደ ምርት ገበያው መድረሱንም አቶ በኃይሉ ነግረውናል። ያው እዛ አካባቢ የተፈጠሩት አማራጭ ግብይት ስርዓቶች ደግሞ የራሳቸው የሆኑ ጥሩ ጎን እንዳላቸው ሁሉ በጣም ደግሞ አደገኛ የሆኑ ነገሮች አሉ። ከክፍያ ለመፈጸም ከምርት ጥራት መጓደል ጋር ዛሬ ላይ እኛም ቢሮ የሚቀርቡ
አቤቱታዎች አሉና በተነሱት ጉዳዮች ላይ የኢትዮጵያ ቡናና ሻይ ባለስልጣን የሥራ ኃላፊዎች ምላሽ እንዲሰጡን በተደጋጋሚ ጠይቀን ረጅም ቀጠሮ ከሰጡን በኋላ በሰጡን የቀጠሮ ቀን በቃላቸው መሰረት ሊገኙ ባለመቻላቸው ሐሳባቸውን ማካተት አልተቻለም። በተያያዘ ዜና የኢትዮጵያ ምርት ገበያ ድርጅት ሲሚንቶን ጨምሮ የተለያዩ ማዕድናትን ለማገበያየት ጥናቶችን እያገባደደ እንደሚገኝ አመላክቷል። የምርት ገበያው የግብይትና ገበያ ዘርፍ ምክትል ዋና ስራ አስፈጻሚ አቶ ባህሉ ንጉሴ ይህንንም አረጋግጠዋል። ድርጅቱ ጥናቱን አጠናቆና ከመንግስት አስፈቅዶ ግብይቱን ከጀመረ በተለያየ የሲሚንቶ ግብይት ላይ የሚታዩ ችግሮችን በሚቀርፍ መልኩ እንደሚሆን ገልጸዋል። የሲሚንቶ ግብይት ላይ ምን አይነት ችግሮች አሉ ብለን አጠቃላይ ግብይት ስርዓቱን የማጥናት የመዳሰስ ምርት ገበያው እንዴት አድርጎ ያሉ ችግሮችን ሊፈታ ይችላል የሚለውን ፕሮፖዛል የማዘጋጀት የሌሎች ሀገራትን ተሞክሮ የመቀመር ስራዎች ተሰርተዋል። እንግዲህ ከማዕድን ሚኒስቴር ጋር ንግግሮችን አድርገናል። በሚቀጥሉት ጊዜያት እንግዲህ እነዛ ንግግሮች ፍሬ ሲያፈሩ የግብይት ስርዓት ውስጥ የሚታዩትን ችግሮች መፍታት በሚያስችል አግባብ ምላሽ መንሰጥበት ይሆናል ማለት ነው። ጫውን ጨምሮ እንዲሁም የከበሩ ማዕድናትን እንደ ኤሜራልድ፣ ሳፋየር የመሳሰሉትን ማዕድናትን ወደ ግብይት ስርዓቱ ለማስገባት የሚያስችል ጥናቶችን አድርገናል። ዘገባው የባልደረባችን አንዷለም ተስፋዬ ነው። አስገዳጅ የጥራት ደረጃዎችን ማጽደቁን የኢትዮጵያ ጥራት ደረጃዎች ኢንስቲትዩት ገለጸ። ኢንስቲትዩቱ በ38ኛው ብሔራዊና የደረጃዎች ምክር ቤት 233 አዲስና 152 ነባር በድምሩ 385 የጥራት ደረጃዎችን ማጽደቁን በሰጠው መግለጫ ገልጿል። ከነዚህ ውስጥ 12ቱ አስገዳጅ ደረጃዎች መሆናቸውን የኢትዮጵያ ደረጃዎች ኢንስቲትዩት ዋና ዳይሬክተር ዶክተር መሰረት በቀለ አስገንዝበዋል። በተለይም ከውጭ ገብተው ለማህበረሰቡ የሚቀርቡ የዘይትና የስንዴ ምርቶች የበለጸጉና ደረጃቸውን የጠበቁ እንዲሆኑ ታሳቢ ተደርጎ አስገዳጅ ደረጃዎች እንዲወጣላቸው መደረጉንም ዋና ዳይሬክተሯ ተናግረዋል። ብሔራዊ የበለጸገ ምግብ ምልክትንም ተቋም ያስተዋወቀ ሲሆን አምራቾች በምርቶቻቸው ላይ ምልክቱን እንዲጠቀሙ ይደረጋል ተብሏል። ሸማቾች ማህበረሰቡም የጥራት ደረጃ ምልክት ያለባቸውን ምርቶች ብቻ እንዲጠቀም ጥሪ ቀርቧል። በአዲስ አበባ ባለፉት 6 ወራት ከ22.8 ሚሊዮን ብር በላይ ግምት ያላቸውና የመጠቀሚያ ጊዜ ያለፈባቸው ምግብ መድኃኒቶችና የመጠጥ ምርቶች መወገዳቸውን የአዲስ አበባ ምግብ መድኃኒት ቁጥጥር ባለስልጣን አስታወቀ። የባለስልጣኑ ምክትል ዋና ስራ አስኪያጅ አሰፋ ተሬሳ እንደገለጹት ባለፉት 6 ወራት በመደበኛና በድንገተኛ በተካሄዱ የቁጥጥር ስራዎች በጤና ላይ ጉዳት የሚያደርሱ ምግቦች ማስወገድ ተችሏል። የመጠቀሚያ ጊዜያቸው አልፎ ከተወገዱት መካከል ከ45000 ሊትር በላይ መጠጦችና ከ13000 ኪሎ ግራም በላይ የምግብ ምርቶች መሆናቸውንም ገልጸዋል። እነዚህ ምርቶች ከ13.9 ሚሊዮን ብር በላይ የሚያወጡ መሆኑንም አቶ አሰፋ ጨምሮ አስታውቀዋል። ባለስልጣኑ ግኝቱን መሰረት አድርጎ በ695 ተቋማት የጽሑፍ ማስጠንቀቂያና በ169 ተቋማት ላይ ደግሞ የማሸግ እርምጃ ወስዷል ነው ያሉት። በተመሳሳይ ባለስልጣኑ በ9 የጤና ተቋማት ግምታቸው 8.9 ሚሊዮን ብር በላይ የሆኑ ከ5500 ኪሎ ግራም በላይ ጊዜ ያለፈባቸው መድኃኒቶች መወገዳቸውን የኢዜአ ዘገባ ያመላክታል። የኢትዮጵያ ስነ ምህዳርን ከጥፋት መከላከል የሚያስችል የህግ ማዕቀፍ ሊቀመጥ ይገባል ተባለ። ይህ የተገለጸው በሀገሪቱ የብዝሃ ሀብት በከፍተኛ ሁኔታ እየተመናመነ መምጣቱን ተከትሎ ነው። በዚህ ረገድ ሚኒስቴር መስሪያ ቤቶች ለብዝሃ ህይወት መጠበቅ በቁርጠኝነት እንዲሰሩ የኢትዮጵያ ብዝሃ ህይወት ኢንስቲትዩት ጥሪ አቅርበዋል። ሃይማኖት ደስታ ተጨማሪውን ይዞታል። ብዝሃ ህይወትን በተመለከተ የፖሊሲ የምርምርና የትግበራ ጉዳዮች ላይ አመልካች አቅጣጫ የሚያስቀምጥ ከብዝሃ ህይወት ሀብትና ተያያዥ የማህበረሰብ እውቀት እንክብካቤ፣ ጥበቃ፣ ዘለቄታዊ አጠቃቀምና ፍትሐዊ ጥቅም ተጋሪነት አኳያ የበኩሉን ድጋፍና ክትትል የሚያደርግ ብሔራዊ የብዝሃ ህይወት መድረክ ተመስርቷል። በኢትዮጵያ የአምስት ዓመታት እድሜን የፈጀ ብሔራዊ የስነ ምህዳር ዳሰሳ መካሄዱን ተከትሎ ነው መድረኩ የተመሰረተው። ከዚሁ ጋር ተያይዞ የኢትዮጵያ ብዝሃ ህይወት ኢንስቲትዩት የመድረኩ የመጀመሪያ ስብሰባን አድርጓል። በስብሰባው ላይም የሀገሪቱን አጠቃላይ የብዝሃ ህይወት ሀብት ያለበት ሁኔታን የሚያመላክተው የብሔራዊ ስነ ምህዳር ዳሰሳ ሪፖርትና ሌሎች ተያያዥ ዳሰሳዊ ጥናቶችም ቀርበው ምክክር ተደርጎባቸዋል። የኢትዮጵያ ብዝሃ ህይወት ኢንስቲትዩት ዋና ዳይሬክተር ዶክተር መለሰ ማሪዮ ዳሰሳው የሀገሪቱ የብዝሃ ህይወት ሀብት በከፍተኛ ሁኔታ ጉዳት እየደረሰበትና የተመናመነ መሆኑን ማመልከቱን ለኢሳት ገልጿል። ውጤቱ የሚያሳየው በዋናነት የኢትዮጵያ ስርዓተ ምህዳራት እጅግ በጣም
قدرات درسو باتشوال يملنو كزام متن السرقمو يبزايهو تابت بتعم يتمنامنه يتقدى يمت عندهونه يميام ملاكتنو مالتنو إنا إيه وطيت باتك علي مالتنو ياندندون سرعت ميدار بالغلسم إنا باتك علي ታጎቷል ጉዳት ላይ ወድቋል የኢንስቲትዩቱ መከተል ዳይሬክተር ዶክተር ፈለቀ ወልደየስ በበኩላቸው ጥናቱ ቁልፍ ሐሳቦችን አስገኝቷል አሁን ላይም ውጤት እየታየበት ነው ብለዋል በስትራቴጂዎች የብዛት ሀብትን ከመጠበቅ ስርዓተ ምህዳሩን የስርዓተ ምህዳር ግልጋሎቱን በዘላቂነት ከመስጠበቅ አንጻር የስትራቴጂ ጉድለት አለብን ብሎ አሳይቷል እንዳጠቃላይ የብዛውት ጥበቃ ስራ የማንበር ስራ እንሰራለን ግን ከዚህ ጋር በተያያዘ የምንሰራቸው ስራዎች እርስ በርሳቸው የሚስማሙ ሊሆኑ ይገባል ለልማ ለእድገት የምናውለው ወይ የምንሄድበት መንገድ ያገሪቱን የብዛውት ሀብት የማጥባት አይደለም እ በጣም ክሪቲካል ኢሹ ነው በነገራችን ላይ በጣም አንዳንድ ጊዜ ልማት እናመጣለን ብለን ከፍተኛ ሎስ የምናመጣበት ሁኔታ አለ የናሽናል ኢኮሲስተም አሰስመንት ወይም ብሔራዊ ስርዓተ ምህዳር ጥናት የተባለው ውጤት አምጥቶ ተሰርቶ ውጤት አምጥቷል ውጤቱን ወደ ተግባር የመተርጎም ስራ ላይ ምን ያለ ነው የመረቁ ተሳታፊዎችም የብዛህዮት ለመጠበቅ የምንሰራ ካላትን ያገናኘ ሀብቱን ለጥናትና ምርምር ማዋል ላይም እንድንተጋ ተጨማሪ ተሞክሮዎችን ያገኘንበት ነው ብለዋል ከዚሁ ባሻገር የሀገሪቱ የብዛህዮት ሀብት የሚጠበቅበት የህግ ማዕቀፍ ጉድለት ሀብቱ እንዲመናመንና እንዲጠፋ በር ከፋች ስለመሆኑ ተሳታፊዎቹ አክለዋል ትልቁ ክፍተት እሱ ጋር ነው ምን አይነት ነገር እየተፈጠረ ነው በብዙ የጥብቅ ቦታዎቻችን ላይ no one's land የሚባል ይሄ መሬት የማንም አይደለም ይሄ sense of community እንዴት ተፈጠረ ለምን ተፈጠረ ክፍተት አለ ማለት ነው የህግ ክፍተት የሆነ የማቀፍ ክፍተት ተፈጥሯል ማለት ነው ሰው ቁጥር በጨመረ ቁጥር population እንትና urbanization ምኑ አብሮ ይመጣል እዛን ጊዜ እየተመነጠሩ ወደፊት የሚጠፉበት ሁኔታ ሊፈጠር ይችላል ስለዚህ እነዚህን conserve ለማድረግ ትልቁ ነገር የ መንግስት ሚና ቀላል አይደለም ምክንያቱም አንድ ነገር በህግና በደንብ እንትን ማለት መከልከል መቻል አለበትና ይሄን ለማድረግ ደግሞ መንግስት ከፍተኛ ሚና መጫወት አለበት በቂ የሆነ በጀት መመደብ አለበት በዚህ ረገድ የህግ ማዕቀፍ ከመቀመጥ ባለፈ ተግባር ላይ መዋል እንዳለበት የመረኩ ተሳታፊዎችም እዚሁ ላይ ይሰራሉ ተብሎ እንደሚጠበቅ የኢንስቲትዩቱ ምክትል ዳይሬክተር ገልጿል ህግ ማውጣት ብቻ ሳይሆን ተከባሪነቶችም ያስፈልጋሉ ስለዚህ በተለይ አሁን ባለው ሁኔታ የክልሎቻችን ራሳቸውን የቻሉ መንግስታት ስለሆኑ የተለያዩ ህጎችን ደንቦችን አዋጆችን ያወጣሉ ለምሳሌ አንዱ ከዚህ ከዌትላንድ ወይም ከርጥበት መስል ከርጥበት አዘል መሬቶች ጋር የተያዘው ነው ይሄ በከፍተኛ ጉዳት እየደረሰበት ያለ ስርዓተ ምህዳር ነው በአገራችን ስለዚህ ሌላው ደን ነው ለምሳሌ ደንን የተመለከተ እንደዚሁ የህግ ማቀፎች የሚወጡ ስለሆነ እነዚህ አንዳንዶቹ መከለስ አለባቸው የሌላቸው ክልሎች ማውጣት አለባቸው የወጡ ህጎችም ደግሞ ተተግባሪ መሆን አለባቸውና በቀጣይ ይሄን በመሰለ ሁኔታ በትኩረት መሰራት አለበት በዛ ህይወት ለሰው ልጆች የመኖር ዋስትና ለሀገር ደግሞ ከፍተኛ የኢኮኖሚ ምንጭ መሆኑን ተረድቶ የመስራት ችግር መኖሩን የጠቆሙት የኢንስቲትዩቱ ዋና ዳይሬክተር ኒሴር መስሪያ ቤቶችን ጨምሮ ሁሉም አካል ሀብቱ እንዲጠበቅ መስራት እንዳለበት ጥሪ አስተላልፈዋል አንዳንዱ ሚኒስቴር መስሪያ ቤት የብዛ ህይወት ጉዳይ ይመለከተዋል የስርዓት ምህዳር ግልጋሎት ጉዳይ ደግሞ ስለሚመለከተው ያንዳንዱ ሚኒስቴር መስሪያ ቤት ነቅቶ ጉዳዩን አውቆ እና ወደ ማስፈጸምና ወደ መፈጸም እንዲተጋ ደግሞ ጥሬን አቀርባለሁ በብሔራዊ ስነ ምህዳር ዳሰሳው የተገኙ ውጤቶችም ለውሳኔ አሰጣጥ በግባትነት መዋል እንዳለባቸው በመረኩ ተገልጿል ኢትዮጵያ ከ2020 በኋላ ያሉ ጥናቶችን የያዘ ብሔራዊ የብዛህይወት ስትራቴጂና የድርጊት መርሃ ግብር ያዘጋጀች መሆኑን የኢትዮጵያ ብዛህይወት ኢንስቲትዩት ገልጿል ከ172 ሚሊዮን ብር በላይ ወጪ የተያዘለት የመንበረ ጸባኦት ቅዱስ ስላሴ ካቴድራል ቤተክርስቲያን እድሳት እየተገባደደ መሆኑ ተገለጸ። በተያዘለት የጊዜ ሰሌዳ እድሳቱን ለማጠናቀቅ ምእመናን የድርሻቸውን በመወጣት ሃይማኖታዊና ታሪካዊ ኃላፊነታቸውን እንዲወጡ ካቴድራሉ ጥሪ አቅርቧል። ኢዮብ ደመቀ ተጨማሪ አለው።
በቀዳማዊ አጼ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የተመሠረተው የመንበረ ጸባኦት ቅድስት ሥላሴ ካቴድራል ቤተ ክርስቲያን በአግባቡ ግንባታው ሳይጠናቀቅ ፋሽስት ኢጣሊያ ኢትዮጵያን በመውረሩ ሳቢያ ተቋርጦ መቆየቱና ከጠላት መባረርና ከድል በኋላ በ1936 ዓ.ም ግንባታው እንዲጠናቀቅ የሆነው የሥላሴ ካቴድራል የአገር ባለውለታዎች ስማጠሩ ጀግኖች አርበኞች ሕይወታቸው ባለፈ ጊዜ በክብር የሚያርፉበት ስፍራም እንዲሆን ሆነ። ከዚህ ባሻገር የቱሪዝም መዳረሻ ሆኖ ቱሪስቶችን ቀልብ ስቦ የጭስ አልባው ኢንዱስትሪ የገቢ ምንጭም ነበር። አምልኮ ስፍራም ሆኖ ክርስቲያን አማኞች ከአምላካቸው ጋር የሚነጋገሩበት፣ የልባቸውን መሻት የሚነግሩበት፣ የአምላካቸውን ፈቃድ የሚቀበሉበት ነበር። ታዲያንን ከ80 ዓመታት በኋላ የዕድሜ ጉዳይ ሆኖ በእርጅና ምክንያት እድሳት አስፈለገው። በ1936 ዓመተ ምህረት የተመሰረተው የመንበረ ጸባኦት ቅድስት ሥላሴ ካቴድራል ቤተክርስቲያን በእድሳት ላይ ነው። እድሳቱን የወሰደው ቫርኔሮ ፋሲል ጊዮርጊስ ደግሞ መህንድስናውን ያማክራል። ውል ሲታሰር እስከ መጋቢት 30/2016 ዓመተ ምህረት ድረስ ሊጠናቀቅ 172,500,000 የገንዘብ ወጪ ጠይቋል። የመንበረ ጸባኦት ቅድስት ሥላሴ ካቴድራል ቤተክርስቲያን እድሳትን በተመለከተ የካቴድራሉ ዋና ጸሐፊ እንደዚህ ገልጸውታል። የካቴድራሉ የእድሳትና የጥገና ሥራ ከተጀመረበት ጊዜ አንስቶ 448 ቀናት ሲሆኑ ወይም በፐርሰንት 82.2% ቀናትን ያስቆጠረ ሲሆን አካላዊ ወይም ፊዚካል የሥራው አፈጻጸም ከ50% በላይ በገንዘብ ደግሞ ፋይናንሻል ወይም አፈጻጸሙ ደግሞ 32% ደርሷል። ከአማካሪ መሐንዲሱ ፋሲል ጊዮርጊስ ደግሞ የተወከሉት አርክቴክት ይህንን ብለዋል። የኮፐር ደግሞ ቀለም እኛ ሀገር ውስጥ የሚመረት አይደለም። መቀመሚያውም ዋናውም ቀለም ከውጭ ነው የሚመጣው እና ከኮንትራክተሩም እስከ ቅርብ ጊዜ የነበረን ኢንፎርሜሽን ምንድን ነው፣ አሁን ወደብ ላይ ችግር አለ። የዶላሩ ብቻ ሳይሆን የሴኩሪቲ ኢሹ አለ። ሶ በጅቡቲ በኩል ሊገባ የነበረው አይ ቲንክ በደቡብ አፍሪካ መሰለኝ አሁን ማግባት የሚችሉት። ሶ በዛ የተነሳ ሲግኒፊካንት የታይም ለውጥ ይኖራል። ብዙ ቀለም የውጭ ቀለሞች ለቅርስ ቢልዲንግ የሚሆኑት ከአውሮፓ ሀገሮች ነው የሚመጡት። ሶ እነሱም ላይ የዶላሩም ኢምፕሊኬሽን ይኖረዋል። አሁን ያለውም የሴኩሪቲ ጉዳይ ኢምፕሊኬሽን አለው። እሱ ብቻ አይደለም፣ ጄኔሬተር እኛ ስፔሲፋይ ያደረግነው ለዚህ ቤተክርስቲያን እዚህ ሀገር ማግኘት አቅቷቸው ከውጭ ነው የሚያመጡት። አምፖሎች አሉ። አንዳንድ ስፔሲፊክ ከቅርስ ጋር የተገናኙ እቃዎችን ከውጭ የሚያመጧቸው ላይ ዴፊኒትሊ ዶላሩም አሁን ያለውም የሴኩሪቲ ሁኔታ ኢምፕሊኬሽን ይኖረዋል። አርክቴክቱ ወይም የአማካሪ መሐንዲሱ ግን በተያያዘለት ቀን ላይጠናቀቅ ይችል ይሆናል የሚል ወቅታዊ ሁኔታን ባገናዘበ መልኩ ስጋት እንዳላቸው አልሸሸጉም። ስለዚህ ከዚህ በኋላ ይጠይቃሉ ብዬ ኤክስፔክት አደርጋለሁ። አትሊስት ታይም በብር ባይጠይቁን ታይም ኤክስቴንሽን ይጠይቁን። ሎጂካሊ የምንቀበላቸው ነገሮች አሉ። ከዛ አንጻር ለውጥ ይኖራል ብዬ አስባለሁ፣ ግን ፊክስድ የሆነ ታይም ልሰጥህ አልችልም። አስቸጋሪ ነው። በመጨረሻም የካቴድራሉ አስተዳዳሪ የሚከተለውን መልእክት አስተላልፈዋል። በዓሉ እንግዲህ ቅዱስ አባታችን ቅዱስ ፓትርያርኩ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ የሚገኙበት፣ ብፁዓን አበው ሊቃነ ጳጳሳት የሚገኙበት፣ እነሱ ቡራኬ የሚሰጡበት በዓል ስለሆነ ሁሉም ህዝበ ክርስቲያን ተገኝቶ በረከት አግኝቶ ከቅዱስ አባታችን ከብፁዓን አበው ሊቃነ ጳጳሳት እንዲሁም የአጋዕዝተ ዓለም ሥላሴን በረከት አግኝቶ ያለውን የአቅሙን በዚሁ አጋጣሚ ለቅድስት ሥላሴ ካቴድራል ታሪክ ተሳታፊ እንዲሆን ነው ጥሬን ማስተላለፍ የምፈልገው። እግዚአብሔር ይስጥልኝ። ያ ንግድ ባንክ፣ አቢሲኒያ ባንክ፣ አባይ ባንክ፣ አዋሽ ባንክ፣ ንብ ባንክ በአጠቃላይ መደበኛው ቁጥሩ ባይገለጽም 7829 የምትለዋ ቁጥር በዚህ በአምስቱም ባንኮች ትሰራለች። ሁሉም ቤቱ ሆኖ ማንኛውም ሰው እዚህ መምጣት እንኳ ባይችል በቤቱ ሆኖ ለሥላሴ ሕንፃ ጥገና አገልግሎት የሚውል አሻራውን በሞባይል ባንኪንግ ማድረግ ይችላል።
ጥንዶች በትዳር ህይወት ውስጥ ለሚገጥማቸው የሚችሉ ማህበራዊና ኢኮኖሚያዊ ችግሮችን ማለፍ እንዲችሉ የሚያደርግ የስልጠና ፕሮግራም መዘጋጀቱ ተገለጸ። የሺ ጋብቻ ጥር 5 የሚካሄደውን የጋብቻ ስነ ስርዓት አስመልክቶ ከጥር 2 እስከ ጥር 7 የሚቆይ የካርኒቫልና ኤክስፖ አካል የሆነው ኤግዚቢሽን ማስጀመሩን ገልጿል። ሰላም ሙልጌታ ተጨማሪ አላት። ቤተሰብ መመስረት ሀገርን መገንባት ነው በሚል መሪ ቃል የካርኒቫል አካል የሆነው ኤግዚቢሽን በትላንትናው ዕለት መርሃ ግብሩን አካሂዷል። በዕለቱም የተገኙት የባህልና ስፖርት ሚኒስቴር የባህልና ቋንቋ ዘርፍ ሚኒስትር ዴኤታ ወይዘሮ ወርቅነሽ ብሩ እንዳሉት የጋብቻው ስነ ስርዓት ሀገራዊ አንድነትና መቻቻልን ለማጠናከር የእርስ በርስ ትውውቅ ለማስፋት ታስቦ የተዘጋጀ መሆኑን ገልጸዋል። ጥር 5 ለሚካሄደው የጋብቻ ስነ ስርዓት መሰረት በማድረግ የሺ ጋብቻ የካርኒቫልና ኤክስፖ አካል የሆነውን ኤግዚቢሽን አስጀምሯል። ሚኒስቴር ኢንቨንት ጋር በመተባበር 1000 ጥንዶች ማለትም 2000 ሙሽሮችን በየባህላቸው ደምቀው በመሳተፍ አገራዊ አንድነት፣ ትስስር፣ መቻቻልን ለማጠናከር የእርስ በርስ ትውውቅን ለማስፈን ታስበው ተዘጋጅቷል። ቤተሰብን መመስረት ሀገርን መገንባት ነው በሚል መሪ ቃል ከጥር 2 እስከ ጥር 7 2016 ዓ.ም በተለያዩ መርሃ ግብሮች የሚከበር ይሆናል። በጋብቻው ስነ ስርዓት የተለያዩ ብሔረሰቦች የሚገኙበት ሁሉንም አንድ የሚያደርግ እንዲሁም ሀገሪቷ ለጀመረችው ሀገራዊ ምክክር ትልቅ አስተዋጽኦ እንደሚኖረው የያኔት ስራ አስኪያጅ አቶ ዳዊት ከበደ በእለቱ ተናግረዋል። ኢትዮጵያ ሀገራችን የጀመረችው የሀገራዊ የምክክር መድረክ አለ ወይም ኮሚሽን ተቋቁሞ እየተሰራ ነው ያለው። ለዛም ደግሞ ይህ አሁን የጀመርነው ተግባር ለዛ ትልቅ አስተዋጽኦ ያደርገዋል ብለን እናምናለንና ብሔረሰቦች የራሳቸውን ባህል ይዞ ሲመጡ አንዱ ከሌላው ጋር ሲቀያየር የባህል ትስስርን፣ አንድነትን፣ ሰላምን፣ ህብረትን ይፈጥራል ብለን እናምናለንና ለትልቁ ራዕይ ይሄ አንድ አስተዋጽኦ ያደርገዋል ብለን እናስባለን። የባህልና ስፖርት ሚኒስትር ዴኤታ ወይዘሮ ወርቅነሽ አክለውም ጥንዶች ወደ ትዳር ሲገቡ ለሚያጋጥሟቸው ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ችግሮች እንዴት መቋቋም እንዳለባቸው አውቀው እንዲገቡ ከጋብቻው በፊት ስልጠና መዘጋጀቱን ገልጸዋል። ትዳር ዝም ተብሎ የሚገባበት ሳይሆን በደንብ ለይተን አውቀን አጥንተን ክፉ ደጉን በደንብ ለይተን እንዴት አድርገን አንድ ላይ በአብሮነት መኖር ቤተሰብን፣ አካባቢን ሁሉን አቀናጅተን አስተሳስረን ኑሯችንን፣ ኢኮኖሚያችንን፣ አገራችንን እንዴት አንድ አድርገን መሄድ እንዳለብን ከወዲሁ በደንብ አውቀን ወደ ትዳሩ መግባት እንደሚያስፈልግ የሺ ጋብቻ እዚህ ላይ ከፍተኛ ዝግጅት በማድረጉ ይህንንም በደንብ ሰልጥነውና አውቀው ለይተው ወደ ትዳርም እንዲገቡ ለማድረግ የስልጠና ፕሮግራምም ከትዳሩ ወይም ከጋብቻው በፊት አዘጋጅተናል። ይህም መርሃ ግብር የሚከናወን ይሆናል። ማህበረሰቡ፣ የሃይማኖት መሪዎች፣ የሀገር ሽማግሌዎች እንዲሁም በጋብቻ ዙሪያ የሚሰሩ መንግስታዊና መንግስታዊ ያልሆኑ ተቋማት ኃላፊነትን በመወጣት ለፕሮግራሙ አስተዋጽኦ ማድረግ እንደሚገባም ሚኒስትር ዴኤታ አሳስበዋል። የአዲስ አበባ ገቢዎች ቢሮ በ2015 ዓ.ም በገቢ አከፋፈላቸው የተሻሉ ለሆኑ ከ500 በላይ ግብር ከፋዮች እውቅና እንደሚሰጥ አስታወቀ። የአዲስ አበባ ገቢዎች ቢሮ የህግ ተገዥነት ዘርፍ ምክትል ቢሮ ኃላፊ ኮማንደር አህመድ መሐመድ ለመገናኛ ብዙሃን በሰጡት መግለጫ በአመቱ የተሻለ እንቅስቃሴ ለነበራቸው ግብር ከፋዮች በመጪው እሁድ ጥር 5 2016 የአዲስ አበባ ከተማ ከንቲባ አዳነች አበቤ በተገኙበት የሽልማትና የእውቅና መርሃ ግብር እንደሚካሄድ አስታውቀዋል። የአዲስ አበባ ገቢዎች ቢሮ በየአመቱ ግብር ከፋዮቹን በህግ ተገዥነታቸው ጥሩ የሆኑና ታማኝ እንደዚሁም ደግሞ በገቢ አከፋፈላቸው የተሻሉ የሚባሉትን በማወዳደርና በመለየት እውቅናና ሽልማት እየሰጠ መምጣቱ ይታወቃል። ዘንድሮም በተመሳሳይ በዚሁ ልክ በአዲስ አበባ ከተማ አስተዳደር ግብር ለሀገር ክብር በሚል መሪ ቃል በ2015 ዓመተ ምህረት የግብር ማሳወቂያ ወቅት ለህግ ተገዥ የሆኑና የላቀ ገቢ አስተዋጽኦ ላበረከቱ ተወዳድረው አሸናፊ ለሆኑ 562 ግብር ከፋዮችን ክብርት ከንቲባ፣ ከፍተኛ የመንግስት የስራ ኃላፊዎች፣ የዕለቱ አሸናፊ የሆኑና ተሸላሚ የሆኑ ግብር ከፋዮችና ጥሪ የተደረገላቸው እንግዶች በተገኙበት ለአራተኛ ጊዜ እውቅናና ሽልማት መርሃ ግብር የፊታችን እሁድ
ጥር 5 2016 ዓመተ ምህረት ከጧቱ 2 ሰዓት ተኩል ጀምሮ ይካሄዳል። በግብር አከፋፈል ሂደት በታማኝነትና ወቅቱን በጠበቀ መልኩ በሙሉ ፍላጎትና ፍቃደኝነት ግብር ለሚከፍሉ ነጋዴዎች እውቅና የሚሰጠው ሌሎች ግብር ከፋዮችን ለማነቃቃትና የግብር ከፋዮችን ቁጥር ከፍ ለማድረግ እንደሆነም ኃላፊው ጨምሮ ተናግረዋል። በአንደኝነት ይሄንን እውቅናና ሽልማት ልንሰጥ የቻልንበት ዋናው ዓላማ በ2015 በግብር አከፋፈላቸው የተሻለ በህግ ተገዥነታቸው የታክስ ህግን አክብረው የመጡና በአጠቃላይ እንቅስቃሴያቸው የተሻሉ የተባሉትን ባደረጉት ወይም ላደረጉት አስተዋጽኦ እውቅናና ሽልማት ለመስጠት እንደዚሁም ለማመስገን ነው። እነሱን እውቅናና ሽልማት ስንሰጥና ስናመሰግንም በዚህ በጀት ዓመት ማለትም በ2016 በጀት ዓመትም የነሱን ፈለግ የሚከተሉ ሌሎች የተነቃቁ ግብር ከፋዮችን ለማፍራትና የነሱም አሪያነት ተከትለው እንዲሄዱ ለማድረግ ጭምር ነው ማለት ነው። ይሄን በማድረጋችን በባለፈው ዓመት ወይም ከዚህ በፊት ተደጋጋሚ ሽልማቶችንና ውቅናዎችን እየሰጠን በመምጣታችን የነጋዴያችን ቁጥር ሊጨምር ይችላል። እንደዚሁም ደግሞ የገበያ አሰባሰባችን ከእቅዳችን ጨምሮ የተሻለ ደረጃ ላይ ይገኛል ማለት ነው። ስለዚህ እውቅናና ሽልማት ለተሻሉ ግብር ከፋዮቻችን መስጠቱ አስፈላጊና በጣም ጠቃሚ መሆኑን አግኝተናል ማለት ነው። ኮማንደር አህመድ አክሎም ሌሎች ግብር ከፋዮች የነጋዴው ማህበረሰብ እንደዚሁም የከተማው ነዋሪ በሙሉ በቀጥታም ይሁን በተዘዋዋሪ ግብር ከፋዮችን በማገዝና በማበረታታት የበኩሉን አስተዋጽኦ እንዲያደርግ ጥሪ አቅርበዋል። የኢትዮጵያና የሶማሊላንድ የወደብ ስምምነት ከተፈረመ በኋላ በአፍሪካ ቀንድ ሀገራት ዓለም አቀፋዊ ህብረቶች መካከለ ያስከተለው አውንታዊና አሉታዊ ሳቤ ውስብስብ የፖለቲካ መሳሳብ መፍጠሩ እየተነገረ ነው። ሶማሊላንድ አንድ አካል ናት ከመትለው ሶማሊያ አንስቶ በአፍሪካ ሀገራትና አሜሪካም ድረስ የፖለቲካ አሰላለፍ መዛነፍ እየታየ ነው ተብሏል። በእለቱም የምስራቅ አፍሪካ በየነ መንግስታት ድርጅት ኢጋድ ስብሰባ መጥራቱም ታውቋል። የዚህን ዜና ትንታኔ ደረጀ ይልማ አዘጋጅቶታል። ኢትዮጵያ ታሳሳይ 2 ቀን 2016 ዓ.ም ተብረት ከራስ ገዝ ሶማሊላንድ ጋር ወደብና የባህር ጠረፍ ለማግኘት የመግባቢያ ሰነድ መፈራረሙ አይዘነጋም። የሶማሊላንድ ፕሬዝዳንት በወቅቱ አዲስ አበባ በተካሄደው ስነ ስርዓት 20 ኪሎ ሜትር የባህር ጠረፍ ለኢትዮጵያ ለመፍቀድ የመግባቢያ ሰነድ መፈረማቸውም የሚታወስ ነው። በምላሹ ኢትዮጵያ ለራስ ገዝ ሶማሊላንድ የአገርነት ዕውቅና እንዲሁም ከኢትዮጵያ አየር መንገድ ላይ ድርሻ ለመስጠት መስማማቷም እንዲሁም የኢትዮጵያና የራስ ገዟን የሶማሌላንድ የጋራ ስምምነት ተከትሎ የሶማሊያ ፌዴራል መንግስት የሁለትዮሹን ስምምነት ህጋዊ መሰረት የሌለውና ተፈጻሚነት ሊኖረው የማይችል ነው ሲል አጣጥሏል። ኢትዮጵያ የሶማሊያ አካል ከሆነችው ሶማሌላንድ ጋር የደረሰችው ስምምነት ፈጽሞ ተቀባይነት የለውም ብሏል። የሶማሊያ መንግስት ያለውን ብቻ ብሎ አላበቃም። አስቸኳይ ካቢኔ ስብሰባ ካካሄደ በኋላ ባለ 9 አንቀጽ የውሳኔ ሀሳብ ማስተላለፉም ይታወሳል። ሶማሊያ በኢትዮጵያ የሚገኙትን አምባሳደሯን የጠራችውም በዛው ጊዜ ነበር። ከዚህ በተጨማሪም የሶማሊያ መንግስት የተባበሩት መንግስታት የጸጥታው ምክር ቤት፣ የአፍሪካ ህብረት፣ የእስላማዊ ትብብር ድርጅት፣ የአረብ ሊግ፣ የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ እና ሌሎችም ቀጠናዊና ዓለም አቀፋዊ ድርጅቶች ከሶማሊያ ጎን እንዲቆሙ፣ ኢትዮጵያን በዓለም አቀፍ ህጎች እንድትቆይ ጫና እንዲያሳድሩ ጥያቄ አቅርቧል። እናማ ይህንን ተከትሎ ሀገራትና አህጉራት የኢትዮጵያንና የራስ ገዟን ሶማሌላንድ ስምምነት በተመለከተ ምን አሉ? የአፍሪካ ህብረትና ዩናይትድ ስቴትስ በኢትዮጵያና ሶማሊያ መካከል ያለው ውጥረት እንዲረግብ ጥሪ አቀረቡ። የግብፅ ፕሬዝዳንት ቃል አቀባይ አህመድ ፋሚ አልሲሲ ግብፅ ከሶማሊያ ጎን ለመቆም ያላትን ጠንካራ አቋም ገልጸዋል ብለዋል። አህራም ኦንላይን ይዞ በወጣው ዘገባ ደግሞ ግብፅ የሶማሊያን ሉዓላዊነት ማክበር አስፈላጊ ነው ማለቷን አትቷል። ያም ሆነ የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ረቡዕ ታህሳስ 24 ቀን 2016 ዓ.ም ባወጣው መግለጫ ኢትዮጵያና ሶማሌላንድ የደረሱ ስምምነት ማንንም የሚጎዳ አይደለም፣ ህግም አልጣሰም ብሏል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት በበኩላቸው ሁለቱ ጎረቤት ሀገራት ሳይታሰብ ሰላማቸውን ወደሚያደፈርስ ድርጊት ከመጓዝ ሊቆጠቡ ይገባል ማለታቸውን ህብረቱ ባወጣው ወቅታዊ መግለጫ
ጠቁሟል። በኢትዮጵያና ሶማሌ መካከል ስለተፈጠረው አለመግባባት ጥያቄ የቀረበላቸው የአሜሪካው የውጭ ጉዳይ ሚኒስቴር ቃል አቀባይ ማቲው ሚለር አሜሪካ የሶማሊያን ሉዓላዊነትና የግዛት አንድነት ታከብራለች ሲሉ ምላሽ ሰጥተው ነበር። ኢትዮጵያ ከሶማሌ ተገንጥላ ራስ ገዝ ከሆነችው ሶማሌላንድ ጋር የባህር በር ለማግኘት የሚያስችላትን ሰነድ ከተፈራረመች በኋላ የጠቅላይ ሚኒስትሩ ጽህፈት ቤት ባወጣው መግለጫ የመግባቢያ ሰነዱ ኢትዮጵያ የባህር በርን በአስተማማኝ ሁኔታ ለመጠቀም ያላትን ፍላጎት እውን ለማድረግ መንገዱን ይጠርጋል ብሏል። ዛሬ ላይ ታዲያ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የግብፁን የውጭ ጉዳይ ሚኒስትር ሳሚ ሽኩሪን ተቀብለው አነጋግረዋል። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል ሁለቱ ባለስልጣናት በሁለቱ ሀገራት ግንኙነት ዙሪያና በቀጠናዊ ጉዳዮች ላይ ውይይት ማድረጋቸውን አስታውቀዋል። ወዲህ ደግሞ የሶማሊያ ዜና ወኪል የሆነው ሶና ለኢጋድ አባል ሀገራት የተላከ ነው ባለው የስብሰባ ጥሪ ደብዳቤ ላይ የፊታችን ሐሙስ ጥር 9 ቀን 2016 ዓ.ም በኡጋንዳ በሚካሄደው ልዩ ጉባኤ የኢጋድ አባል የሆኑ የምስራቅ አፍሪካ መንግስታት ተገኝተው በሱዳን እንዲሁም በኢትዮጵያና በሶማሌ ጉዳይ እንዲወያዩ የኢጋድ ሊቀመንበርና የጅቡቲ ፕሬዚዳንት ኢስማኤል ኦማር ጊሌ ጥሪ ማቅረባቸውን ዘግቧል። ቀጥሎስ ምን ይሆን ይሆን? የውጭ ዜና። ከፈረንጆቹ ያለፈው አመት ህዳር ወር ጀምሮ በቀይ ባህር ላይ የሁቲ አማጽያን 27 ጊዜ ጥቃት መፈጸማቸውን አሜሪካ አስታወቀች። አማጽያኑ በዕለቱ በየመን በቁጥጥራቸው ካለ አካባቢ ሚሳኤል በቀይ ባህር ወደሚገኘው ዓለም አቀፍ የመርከብ መስመሮች ጸረ መርከብ ባላስቲክ ማስወንጨፋቸውን የአሜሪካ ጦር አስታውቋል። እንደ ጦሩ መረጃ ከሆነ የተወነጨፈው ሚሳኤል ጉዳት አላደረሰም። ይህ በእንዲህ እያለ አሜሪካና ብሪታንያ በየመን የሁቲ አማጽያን ይዞታዎች ናቸው ያላቸውን አካባቢዎች መደብደባቸው ተዘግበዋል። ሀገራቱ በዛሬው ዕለት በጥምረት እርምጃ የወሰዱት አማጽያኑ ለሳምንታት በቀይ ባህር ቀጠና ጥቃት ሲፈጽሙ መቆየታቸውን ተከትሎ እንደሆነ ዘ ታይምስ ኦፍ እስራኤል ዘግበዋል። የአሜሪካ መከላከያ ሚኒስትር ሎይድ ኦስቲን እርምጃ የተወሰደው የሁቲ አማጽያን በሚጠቀሙባቸው ሰው አልባ ድሮኖች፣ ባላስቲክና ክሩዝ ሚሳኤሎች እንዲሁም የድንበርና የአየር ክልል መቆጣጠሪያ ራዳሮች ላይ መሆኑን ገልጸዋል። ኢራን፣ ሂዝቦላህ እና የሐማስ ቡድኖች ሀገራቱ በጥምረት ያደረሱትን ጥቃት ማውገዛቸው ተመላክቷል። ድብደባው የየመንን ሉዓላዊነትና የግዛት አንድነትን የጣሰ እንዲሁም ዓለም አቀፍ ሕጎችን ደንቦችንና መብቶችን የገረሰሰ ነው ሲሉም ተቃውሟቸውን አሰምተዋል። የአሜሪካ ፕሬዚዳንት ጆ ባይደን አጸፋዊ እርምጃ የወሰድነው አማጽያኑ በቀይ ባህር ቀጠና ተደጋጋሚ ጥቃት መፈጸማቸውን ተከትሎ ነው ብለዋል። እንደ አስፈላጊነቱ ሀገራቱ በጥምረት ተጨማሪ ወታደራዊ እርምጃ ከመውሰድ ወደኋላ እንደማይሉም አሳውቀዋል። አሜሪካና ብሪታንያ በየመን ጥቃት መሰንዘራቸውን ተከትሎ ሩሲያ የተመድ የጸጥታው ምክር ቤት እንዲሰበሰብ መጠየቋም ተዘግቧል። በመጨረሻም ብሪታንያ ለዩክሬን የምታደርገውን ወታደራዊ ድጋፍ ወደ 2.5 ቢሊዮን ፓውንድ ልታሳድግ መሆኑ የሀገሪቱ ጠቅላይ ሚኒስትር ሪሽ ሱናክ አስታወቀው። ድጋፉ ከሩሲያ ዩክሬን ጦርነት መቀስቀስ በኋላ የሚደረግ የአመቱ ትልቅ መነሳሳት ነው ተብሏል። ጠቅላይ ሚኒስትሩ ይህንን ያስታወቁት በሀገሪቱ ጉብኝት ባደረጉበት ወቅት ሲሆን የረጅም ጊዜ የደህንነት ድጋፍ ዙሪያም አዲስ ስምምነት እንደሚፈራረሙም ተገልጿል። የድጋፍ ማዕቀፉ ለዩክሬን የረጅም ርቀት ሚሳኤሎች፣ የአየር መከላከያና የመድፍ ተኳሾችን ያካተተ መሆኑን ባለስልጣናቱ ተናግረዋል። 200 ሚሊዮን ፓውንድ የሚጠጋው ገንዘብ ለሰው አልባ ድሮኖች የሚውል ሲሆን አብዛኛዎቹም በእንግሊዝ የሚሰሩ መሆናቸው ተመላክተዋል። ባለስልጣናቱ አክለውም ወታደራዊ ማዕቀፍ ከፈረንጆቹ ሚያዝያ ወር ለሚጀመረው የፋይናንስ ዓመት ከየትኛውም ሀገር ከፍተኛውን ሰው አልባ ድሮኖች ለዩክሬን እንደሚያቀርብ ተናግረዋል። ይሁን እንጂ ጠቅላይ ሚኒስትሩ ለበርካታ ዓመታት የሚቆይ የፋይናንስ ድጋፍ ለማድረግ መወሰናቸው በግልጽ ማብራራታቸው እንደተገለጸ የቢቢሲ ዘገባ ያመላክታል። ተመልካቾቻችን ከሳት ስቱዲዮ ለሳቱ ያዝናቸው ዜናዎች ይህንን ይመስላሉ። ከዜናው ጋር እኔ ምስል ያሽምና እንዲሁም በምልክት ቋንቋ ዳዊት ጎሳይ አብረናችሁ ቆይታ አድርገናል። ከቀሪ የሳት ዝግጅቶቻችን ጋር መልካም ቆይታ።